አልታደርም ተጋብቶበታል መሰለኝ አላቅም ሰሞኑን እንዲህ ጉድ እየተማረኩ ነው ወጀ የትግራይ ቲቪን እንኳን ታውን በኋላ ምን አይመስለኝም ከዚህ በፊት ግን እያየን ነበር አሁን ፋኖ ገብቷል የቲቪውን ጉዴ እንኳን ተው ባይሆን እንዲሁ ሞባይላችንም እንዲሁ እያየናቸው ነው አይደለም የሰው ልጅ የዴ ነበረ ከብት እንኳን ከከብት ስትቀላቅለው ሌሎችም እንዲበረግጉ ያደርጋል እንዲበረግጉ አላውነቱ አሁን ተቀጥቅጦ ደንግጦ አብሮ የዘመተውን ጓደኛውን ፊቱ ደፍቶ ገሎ የሞትን ስቃይ ያየ የተረጋጋ ስሜት የሌለው ተዚህ ተሰብስቦ የኤርትራ ጦርን አደናግሮ ኧረ ተወኝ ታሪኩ ብዙ ነው እንጂ ወይ ተወኝ አገር ደውሉ እስቲ በእናታችሁ ትና ለየዛት እውነቱን እኮ ገበሬው እኮ ይናገራል እኮ ምን ያርግ ጨነቀ አንዱን ያስታውቀ እንጂ አላውቀው ሰሞን ዝም ብላ ተመልከት እዚህ ሆኖ ምን በላቸው አለ የመንፋኑ ሲጀምር አማራ ነጣውጭ አማራውን የሚጨርስ አማራውን የሚፈጅፋኑ አማራ ጨራሽ ደፋሮች አንዷ ታስታውቃል ያሁን ዘንድሮ ይለይልናል እናቴን እየዛቱን ተፋኖ ጋር በተለይ ይሄ የወሎ ፋኖ የጎጃም እንኳን ይሻላል የጎንደር እንኳን ይሻላል መሳፍንትን አታውም ተለመዳት ዱርጭ እኮ አልወጣም ባለኩ ይሄ የወሎ ፋኖ ነው እንግዲህ ተህወሓት ጋር አብራችሁ ተሰሩ ነበር እያለ የሚያስጨንቀው እሱ ህወሓትን ሱሪውንና ሽርጡን ሰብስቦ ሲሮጥ የነበረ እኛ ከተማ ውስጥ ቁጭ ብለን የጠበቅነውን ጀግኖች ህዝብ ሊያስጨንቀን ይፈልጋል ደግሞ እሁድ ይፍረታችሁ ፌስቡኬና ዩቱብ ላይ እየወጡ ጭቆናን ህዝብን አጣወጣ ነው ይላሉ ታሳም ሆላ ማንን ነው ረታው አንዴ እኮ ጌታቸው እውነቱን እኮ ነው ቃል አጠረው በምን ይግለጣቸው የወሎ ህዝብ ይመስክር ብሎ ታቸው እኛ የምናወራው እንጂ አቦ እጭ አሁንስ ሞተና እንዴ ነው እኛው እናወራኝ ነጣ ወጣ ነው አሉ ድንቄ ምነጣ ከተማ ለከተማ እየሄዱ መታወቂያ አንጣ ተፋኖ ጋና ተጠርጣሪ ነው እያሉ የራሳቸውን ህዝብ ተማስጨነቁ እንጂ ምን አባቱ ይፋንዲ ይያ ጦይ ይያል ቡዴ ዳሊ ታሪ ይፋንዲ አምጣቸው ነበር ሚካኤል ምን ፈልገ ነው አቶ ሚካኤል አንዴነስ ዲያውላ አንዳንድ ሰዎች እቺ ነገር ሳልናገር ማለፍ አልችልም በውስጥ መስመር ጅቦዬ ትግራዋይ ነኝ ግን የምኖረው እዚህ ቦታ ነው እንዲህ ተቸግሬ እንዲሁኝ ምናምን ትሉኛላችሁ በጣም ይሰማኛል በጣም ያመኛል ግን በዚህ ሰዓት ላይ እኔ ምን እንደማደርግ አላውቅም። እኔ የሆነ አስተሳሰብ አለኝ፣ የራሴ የሆነ አስተሳሰብ። ብር ምግብ አይሆንም። ብር ደስታን አያመጣም። ብር ጤንነትን አያመጣም። ብር ምንም ብር እኮ ምግብም አይሆንም እኮ ታውቃላችሁ። ምግብን ይገዛል እንጂ ምግብ አይሆንም። ትኖራል። ትግራይ ላይ ያሉት በጣም ያሳዝናሉ። በጣም ያሳዝናሉ።
ከዛ አልፎ ደግሞ ከትግራይ ውጭ ያሉ ሰዎች ደግሞ በጣም ያሳዝናሉ። ግን ምንም ላረግ አልችልም። እኔ ምን ላረግ ብታችሁ? የቻልኩትን ነገር ከማድረግ ወደ ኋላ ደሞዝ ሲወጣ ደውሉልኝ። አሁን የሆነ ሰው ሀይ ብሎኝ ነው የሆነ ልጅ ጽፎልኝ ነበር። በውስጥ መስመር የጻፈልኝ ነገር በጣም አንጀት ይበላል። ግን ምንም ላረግለት አልችልም በዚህ ሰዓት። በ10ና በ15 ግን የቻልኩትን እልክልሃለሁ። ለምን መቶ ሪያል አይሆን? በተለይ አዲስ አበባ ምናምን ውጭ ሀገር ላሉ ሰዎች፣ ውጭ ሀገር ካላችሁ አንዳንድ ቤተሰብ ያዙ፣ አንዳንድ ጓደኛ። አገር ለቤተሰቦች ብር ልካለሁ ብለህ ወደ ትግራይ ብትልክም ግማሹን ነው የሚበሉት። ቢያንስ ለቤተሰብ የላከውን ትልክና አዲስ አበባ ውስጥ ሌላ ከተማ ውስጥ የሚኖር ትግራዋይ ካለ እንደ ወንድም በቃ ወንድም ማለት 200 300 ሪያል ለሱ በጣም ትልቅ ነገር። ይሄን ብታረጉለት መልካም ነው እላለሁ። አሁን ወደ ቆቦ እንመለስ። አሁን ስለጻፈልኝ ስላየሁት ሁለተኛ ነገር ደግሞ በጣም የገረመኝ ነገር ምን መሰላችሁ? የትግራይ ትልቅ ባለስልጣን ነበርና በአራት ጥይት ተወግቶ አዲስ አበባ ላይ ተቸግሮ ውጭ ሀገር መታከም አለበት ምናምን ያለውን ቪዲዮ አይታችሁታል? ሲቲቱ በጣም አንጀት ትበላለች። ወንድሟ ነው መሰለኝ፣ በጣም ታሳዝናለች። ግን ይህ የትግራይ ባለስልጣን የተባለው አዲስ አበባ ላይ በአራት ጥይት ተመቶ የወደቀው ሰው ፊቱ አይታይም። የተመታበትን ወደ ሆዱ አካባቢ አራት ጥይቶችን አሳይቶናል። ከጥላቻ ከወጣን የትግራይና የወሎን ህዝብ ጥላቻ የሚባል ነገር የለም። እኔ ወሎዮች በጣም ይመቹኛል። ግን በዚህ አጋጣሚ ወንድሜ ሱልጣን በጣም እናቴን በጣም ወዳቸዋለሁ። ወሎ የዋህ እኮ ነው። ህዝቡን ነው የምልህ፣ ይሄ ታጣቂው ቱልቱላ ነው፣ ለህዝቡም አልጠቀምም። እና ይህ ትግራይ ትልቅ ባለስልጣን የነበረው ሰውዬ ፊቱን ሳያሳይ እርዱኝ እያለ እኔ በዚህ አጋጣሚ ቃል ገባለታለሁ። እኔና ጓደኞቼ ፌስቡክ ጓደኞች 40 ሺህ ዶላር ነው የተጠየቀው። 5 ሺህ ዶላር እንሰጠዋለን፣ ግን ፊቱን ያሳየን፣ ማንነቱን እንወቅ። ማን የሚባለው የትግራይ ባለስልጣን ነው? ቪዲዮውን ፖስተዋለሁ። ፊቱንስ ለምን ፈራው? ለምን ማሳየት አልፈለገም? እኔ 5 ሺህ ዶላር እረዳዋለሁ። ብቻዬን ሳይሆን በቃ አሉ እዚህ ፌስቡክ ላይ የማውቃቸው በጣም ምርጥ ምርጥ ሰዎች አሉ። እነሱን አስተባብዬ 5000 ዶላር በእኔ በኩል። ግን ፊቱን ያሳየን የትግራይ ባለስልጣን የተባለው ሰውዬ ማን ነው? ፊቱን ስለምን ማሳየት አልፈለግም? እሱ ከሆነ ግን ባለጌ ነው። ምንም ቢሆን ትግራዋይ ስለሆነ ግን እንረዳዋለን። ለመንግስት አሽቃብጦ መንግስት እንዲህ ቤት ክራይ እንኳን ሳይከፍልልን ሜዳ ላይ ይጥላል። በቃ አገለ በቃ ካገለገልክ በኋላ ትጣላል፣ ቆሻሻ ትሆናል። ህዝብ ነው የሚቀርብ። ለህዝብ ኑር፣ ለህዝብ ሙት። እናቴ ባለጊያቱ አዲስ አበባ ላይ በአራት ጥይት ሹተውት መሰለኝ። ፊቱን ካሳየኝ እኔ 5000 ዶላር እንደምንም ብዬ አስተባብዬ እልክለታለሁ። ግን ፊቱን ያሳይ። እህቱ በጣም ታሳዝናለች። ለእህቱ ግን አላስተባብልም። እኔ ራሴ እዚህ ደሞዜ ሲወጣ እልክላታለሁ ለአንዳንድ ነገር። እኔም እረዳዋለሁ፣ ፕሮሚስ። አየህ በቃ አያሳፍሩም። ግን ፊትህን አሳይ፣ ፊትህን አሳየን፣ ማንነትህን ንገረን፣ ይዋጣላል። ተጋሩ የዋሆች ናቸው፣ ቂመኛ አይደሉም። ቂም የማይረሳ ባሪያ ብቻ። ትግራዋይ ደግሞ የባሪያ ዘር የለበትም፣ የንጉስ ዘር እንጂ። ሄሊኮፕተር አንቴ ትግሬ ነህ አይደለሁም?
ትግሬ አይደለሁ። የትግሬ አፍቃሪ ነኝ። ትግሬ መሆንኩ በጣም አይቻልም እኮ። ትግራዋይ ብሆን በየትኛው እድሌ ወንድሜ በጣም እድለኛ ነኝ። ግን አይደለሁ። አድናቂያችሁ ነኝ። በቃ የፖለቲካ አድናቂያችሁ። ተመለሰላ አንተ ደነዝ ትግሬ ነህ ብሎ ይጠይቀኛል። ከ1500 ሪያል ላይ ጅቡ? አዎ ካለች ላይ የሆነ ነገር መላክ። 1500 እኮ በጣም ብዙ እኮ። አሁን 1500 ሪያል ደሞዝ ነው። 300 ብር ለአንዱ ትግራዋይ አዲስ አበባ ላለ ምን ላለ ብትልኪለት ለሱ በጣም ትልቅ እኮ፣ በጣም ብዙ እኮ። ሁላችሁም ቤተሰብ ብትይዙ መልካም ነው። ጓደኛ ቤተሰብ ወደ ትግራይ የምትልከው ብር በጣም ነው። አሁን ግማሽ ለግማሽ ነው እንትን የሚሉት። አሁን ደግሞ ጭራሽ መላክም አችልም። ብር ደግሞ ወረቀት ነው። ሰው ብትገዛ ይሻላል። ሰው አዲስ አበባ ላይ አንዱን ትግራዋይ ተዋውቀው ብትረዳው። ምክንያቱም የሰው ልጅ ወርቅ ነው። በተለይ ትግራዋይ ሲሆን በጣም ወርቅ ነው። ሌባ ሌባ ብሎ ጻፈልኝ። ውሻ ሲ ጉሩዋ ማልታቲ ሙጫ ኦሮሞ ነሽ መሰለኝ አባቴ። ደብል ፊደል የበዛበት ስም ነው ያለ። አንተ ባለ ጊዜ አይደለ እንደዚህ መተህ ትሰዳደባለህ? ጊዜህን ተጠቀምበት ወደ በረት ከመግባት በፊት። ከዚህ መጥፎ ነገር እንድናገር አታርገኝ ብላት። አልቻላችሁበትም። በቃ ጊዜህን ተጠቀም። በቃ ጊዜ አንተ ያንተ ነው ጊዜ። እዚህ መተት ለምን ትሰዳደባል? ለምን ውሻ ትለኛለህ? ኦሮሞ አይደለ? ጊዜ በቃ ተጠቀምበት። ጊዜ ወርቅ ነው። እዚህ ገብተህ አትሰዳደብ። ካልሆነ ደግሞ ጊዜ ባለጌ ነው። ጊዜ ከጣለቅ በረት ውስጥ ነው የምትገኝ። ከብት ውሻ ብሎ ይሰድበኛል እንዴ? ኒ ኒ ያልና መጥፎ ነገር እንድሳደብ አታርገኝ ፕሊስ ፕሊስ። ዝም ብለሽ ትፈተፍቻለሽ። ኧረ ፕሊስ ሲጉርባዎች አጨቅጭቁኝ። እናቴ ትሙት ምላሴ እንዳንዳልጥ። ሰሞኑን ደብረ ጽዮን ማንንም ሰው እንዳትሳደብ ብሎኛል። ቢሰድቡ ራሱ መልስ እንዳትሰጥ። ምክንያቱም አንዳንድ ሰዎች ገብተው በጣም መጥፎ ነገር ትግሬ ቅማላም፣ ትግሬ ቁልቋል ምናምን ብሎ ይሳደባሉ። ስሜታዊ ትሆናለህ። ስሜታዊ ነው ግን መሳደብ የለብህ። ስሜትን መቆጣጠር አለብህ። ለምን ትመልስላቸዋለህ? በጣም ንቀህ ያውም ዝም ትላቸዋለህ። ሁለት ነገር ታተርፋለህ። አንደኛ እንደናቃቸው ይገባቸዋል። ሁለተኛ ነገር ደግሞ የሁለተኛ ነገሩ ይቅርባችሁ። ህዝባችሁን ከጥላቻ ታድናላችሁ። ቢሰድብን ፍቅር ስጠው፣ ናቀው እንጂ አሁን ያን ኮልታፋ የጻፈልኝ ልጅ በደንብ ሰድበው ነበር። ኤርትራዊ ነው። አይ ስሙ እኮ ኦሮሚያ ነገር ነው ያስታውቃል። እህቶች ወንድሞች፣ አንተ 600 ሰው ስማ፣ ምን እየሰራችሁ ነው? ለማንኛውም ትግራይ ትሰር ወይ? እሱ ነገር ትግራይ ትሰር አይባልም ደግ ትግራይ ስዒር አላ ቅሩብ ዝተረፋ ነገር አሉ እየተስተካከለ ነው። ኦሮሞ አህያ ነው ወደ ኬንያ ምና እሱን አያገባኝም። እዛው ተሰዳደቡበት። እኔ እንዴት እኔ ግን አትስደቡኝ። እኔን አትስደቡ። አሁን ከሁለት ሳምንት ከሶስት ሳምንት በኋላ አይለኛ ተሳዳቢ ነው መሆን። አሁን ግን ልሳደብ አልችልም። አታስቀይሙኝ እባካችሁ። ቂም ቋጥሬባችኋለሁ። እናቴ አዝረከርካችኋለሁ እንዳለ ቁስላሙላ። ጭራሽ ተንጠልጥሎ ዳይ ትግራይ ምናምን ለመሳደብ ያስባሉ።
ቆሻሻዎች። በትግራይ ሚዛን ስትመዘኑ ቁጣም ይወረዳችሁ ቆሻሻዎች ናችሁ። እናቴ በእያንዳንዱ ትግራይ ሚዛን ስትታዩ፣ ትግራይ ማለት ለባርነት እጁን የማይሰጥ ነው። እንዲህ ተሰብስባችሁበት ራሱ ፍጹም እጁን ያልሰጠ ነው። እንዲህ ከባችሁት እንደ ውሻ ንጉስ ኤርትራዊ ሙርከኛ ብቻ ንጉስ ኦሮሚያ አባቴ አንቺ ምርጥስ። እኔ አንዳንዴ የሆነ ስሜታዊ ሆኖ ያበሳጩና ለመሳደብ ትሞክራለህ፣ ግን ምን መሰለህ የሰው ልጅ እንደና ከሰዎች ጋር ነው አብረን የምትኖር። አሁን በጣም ማቃቸው ምርጥ ምርጥ የኦሮሞ ልጆች አሉ። ኧረ ጅቦ ተገለጥ ነው። በጣም የምታውቃቸው አሪፍ አሪፍ የኦሮሚያ ልጆች አሉ አብረውኝ እዚህ ማቃቸው ምናምን ማለሽም ይዛል። አሁን ኦሮሞ ብለህ ከተሳደብክ በኋላ ያው ስትገናኝ ምናምን ምንም አያመጡም። ምንም ማለት ምንም አያመጣም ማንም፣ ግን ይሁን ይደብራል። አብረው እየበሉ አብረው እየጠጡ እየተጫወቱ ምናምን አንዳንድ ግሞች መተው ሲሳደው በጣም ስሜታዊ ትሆናል። ተው እባክህ ሀሰን መሐመድ ሁሴን አብዱልቀድር ምናምን አስቀይመዋል። እኔ ሰው ነኝ፣ ትግራዋይ የሚባል ሰው ከሰው ጋር ነው የምኖር። አንተ ከብት ነህ። ትግሬ አማራ ብለህ ስትሳደብ ከብት እንደሆንክ ነው የምታመልክ። ምክንያቱም ከብት ከከብት ጋር ብቻ ስለሚኖር ከሰው ጋር ስለማይኖር በቃ አንተ አማራ ብሎ ከተሳደበ በኋላ እሱ የሚያስበው ምንድነው? ኦሮሞ ጋር ነው የምኖረው ብሎ ነው የሚያስበው። ነው እንደዚህ ማሰብ የለብህ። የሰው ልጅ ነህና ከብዙ ሰዎች ጋር ነው ተቀላቅለህ የምትኖር። እንደ ከብት ካሰብክ ግን የሌላውን ብሔር ትሳደባለህ። ይሄ ደግሞ ሙዲ አይደለም እንጂ ከአንተ በላይ ምላስ እኮ አለ። ትን እስኪል ድረስ እሰድበዋለሁ፣ እዴ ቀድቃለሁ። ግን የሰው ልጅ ነኝ። የሰው ልጅ ብቻ ሳልሆን ደግሞ ትግራዋይ ነኝ። ከብዙ ሰው ጋር እገናኛለሁ፣ ከአማራው፣ ከኦሮሞ፣ ከጉራጌው፣ ከምኑ በቃ የሰው ልጅ ና። በቃ የሰው ልጅ ነህ ስትኖር ከሁሉም ነው የምትገናኝ። እንስሳና ከብት ስትሆን ግን ምንም ነገር አይታይም። በቃ አንድ ሰው ጋር ነው የምኖረው ብለህ ስለምታስብ ያንንም ይህንንም በቃ እንደ ከብት እየ ስትዋጋ ስትሳደብ ትውላል። ያ ስሜት ደግሞ የለም እንኳን እኔ ጋር ሁሉም ትግራዋይ ጋር የለም። ቅማላሞች ናችሁ፣ ቁልቋላሞች። አብዱልቀድር ሰኢድ አሁን ይህን ምን ትለዋል? አብዱልቀድር ሰኢድ ትንቀዋል። የበታችነት ስሜት በጣም ስለሚያሰቃያቸው ሰዎችን ሰድቦ እኩል ከነሱ ዝቅ ማድረግ ይፈልጋሉ። ይህ ደግሞ አይሆንም። እኔ ንቄ ነው ማልፍ። በቃ ዝም ብዬ በቃ አልፈዋለሁ። ለምን አንተ ውስጥን ስለማውቀው። በቃ እንዴት ነው ጅቦ ጋር እኩል መሆኑ? አንተ ጋር ውርጄ እንድሰዳደብ ትፈልጋለህ? እኔ ሰው ነኝ። አሁንም ልንገር፣ ሰው ነኝ። ሰው የሚባል ሰው ታውቃለህ፣ ከሰው ጋር አብሮ የሚኖር እንኳን ከኦሮሞ ከትግሬ ሳይሆን ከአረቦች ጋር ከምናምን ጋር የሚኖር ሰው ነኝ። እንዴት ነው ትልቅ ብሔር እንዲህ እያልኩ የምሳደብ? የጋማ ከብት ተው፣ ስሜት አታርጉኝ። ተው ተው ተው። ለማንኛውም የሚመቻችሁ ፒስ ፒሳና ትግራይኒ ትስርኒ ኤርትራኒ ትርዋይኒ ኤርትራውያንን እንደ ኤርትራ በጣም አከብራቸዋለሁ። አንድ ነገር ልንገራችሁ ስለ ኤርትራ፣ በተለይ እንደ ትግራዋይነት ስነግራችሁ ማለት ነው። ትግራዋይ መሆን በጣም ቢከብድም፣ እንደ ትግራዋይ ጀግና መሆን በጣም ቢከብድም፣ ግን በቃ የሆነ ስሜቱ ስላለኝ ትግራዋይ የመሆን ስሜት ስላለኝ አንዳንዴ ሀብታም የሆነውን ስሜት ይኖራል፣ ግን በቃ የሆነ አይሳካልኝም ብለህ የምትናደደው ነገር አለ አይደል? ትግራዋይነት እንደዛ ነው። ትግራዋይነት በጣም ደስ የሚል ነገር እና ከኢትዮጵያውያን ይልቅ ለኤርትራውያን ጥሩ ፍቅር አለኝ። እናቴን ነው የምላችሁ፣ ሙዚቃቸው ይመቸኛል፣ ትግርኛቸው ይመቸኛል። እናቴን ነው የምላችሁ። ማለት በቃ አሪፎች ናቸው። ይህን ኢሳያስ አፈወርቂ ካስወገድን በኋላ መወገዱም አይቀርም።
እና አሁን ምን ብዬ ድንገራችሁ? አንዳንድ ተጋሩ አላችሁ ሶሻል ሚዲያ ላይ ቪዲዮአችሁ እየተመላለሰ ነው። ሐማስን ከረዳለው ምናምን አትበሉ። ሶሽ ናቸው። ሐማሲ ማለት ህብረተሰብ እኔ ኤርትራውያን ይመቹኛል። እናቴ ትምት በጣም ይመቹኛል። በተለይ ከኢትዮጵያ ኢትዮጵያን ስለ ኦሮሞ አማራ ትግሬ ከሚለው ይሄ ትግሬ አልኩኝ ማለሽ አማራ ኦሮሞ ጉራጌ ምናምን ከምትል ይልቅ እኔ ኤርትራውያን በጣም ይመቹኛል። እንደ ህብረተሰብ ደግሞ ሐማሲን ግደለው አረዶ ምናምን አይባልም። ኖር ነው ትግራዋይ ሰው አያርድም ሰው አይገድልም። አንዳንድ ተጋሩ ምን አስባችሁ ነው ግን የሆነ ቪዲዮ ሳይ በቃ ኤርትራውያን ከከተሉ ነው ጥላቻ ነው የመጥፎ ጥላቻ። የኤርትራ ሰራዊት አጥፍቷል፣ የእጁን እንሰጠዋለን እንደ ትግራዋይነት። ከዛ በተረፈ ግን የኤርትራውያንን ብሔር እየጠራ መገደል አለባችሁ? ጥላቻን አትዝሩብን። ከኤርትራውያን ጋር አብረን መኖር እንፈልጋለን። እነሱ ባይፈልጉ ራሱ በግድ እንኖራለን ከነሱ ጋር። እንደ ፈለስቲን ድንጋይ የወረወረም ቢኖር እንገዘዋለን። እና መጥፎ ጥላቻ አትዝሩብን በእናታችሁ። ይገባኛል ውስጣችሁ በጣም ተናዷል፣ ውስጣችሁ በጣም አዝኗል። ግን ይሄን ነገር ያደረገው የኤርትራ ወታደር ነው እንጂ የኤርትራ ህዝብ አይደለም። የኤርትራ ህዝብ በጣም ጨዋ ነው፣ በጣም አራዳ የሆነ ህዝብ ነው። እናቴ በጣም አራዳ የሆነ ህዝብ ጊዜ ነው። መጥፎ ጊዜ ገጥሞት ነው እንዲህ ሆነ። መጥፎ ጊዜ መጥፎ መሪ አገኘ፣ መጥፎ ሆነ። እንደ ህዝብ ነው በቃ ጀግና ህዝብ፣ በጣም አሪፍ ህዝቦች ናቸው። በቃ ሰራዊቱ አጥፍቷል። ሰራዊቱ ከመቼ ወዲህ ነው ደግሞ ትግራዋይ ይገደልልን ይታነቅልን? ረዷቸው፣ ረሽሟቸው። ፍጹም ኖር እኮ ትግራዋይሁን እንዴት እንደዚህ አይነት ቃል ትናገራለ? እኔ ይህንን ቃል የማውቀው በኢትዮጵያውያን ነው። እረዷቸው፣ ግደሏቸው፣ ጨፍጭቧቸው። እንዲህ ትግራዋይ ሆነ ስለ መገዳደል ታወራለ? እንዴት አባቶቻችን እኮ መግደል ቢፈልጉ ኑሮ እኮ ያንን 20-30 ሺህ ወታደር እኮ ሲረሽኑት ውለው ሲረሽኑት ጠላ አይጨርሱ ነበርም። ለውጊያም አይበቃቸው፣ ግን አስተዋዮች ናቸው። ለምንድን ነው ሙርከኛ እንደዛ ተንከባክበው የሚይዙት? ትግራዋይነት ባህል ስለሆነ እኮ። እንዴት ነው አንተ እንደዛ ታች ወርደ ይገደል ምናምን? ይገባኛል፣ ስሜቱ ያማል። ግን ትግራዋይ በሰው ሞት አይደሰትም። አሁን አንተ ይገደልልን የምትለው እዚህ ፌስቡክ ላይ ሽጉጥ ሰጥቶ ና ግደል ብትለው አትገለውም አይደል? ይሄ ኤርትራዊ ወታደር ና ግደለው ብትል አትገልም? እንዲህ ኃጢአት ነው ለምንድን ነው የምትለው? እና ለምንድን ነው ሰው እንዲገል እዚሁ ነው የምትለፈልፍ? ካብ ኤርትራዊ ምንባር ካብ እንስሳ ምንባር ይሄሽ ነው ነው። ኤርትራውያን በጣም አሪፎች ናቸው። የኤርትራ ሰራዊት ግን እንስሳ ነው። ይህንን አምናለሁ። ከኤርትራ ሰራዊት ሰውን መለየት ጥሩ። አንዳንድ ፌስቡክ ላይ የሚሳደቡ ኤርትራውያንም አሉ። እነሱን በህዝብ ሂሳብ ማየት የለባችሁ። እናቴ ነውር ነው። ያውም እንደ ከኢትዮጵያ እንደ ኤርትራ አሪፍ ህዝብ ይል። ኤርትራ ማለት እኮ ተጋሩ ማለት ትግርኛ የሚያወሩ ትግራዋይ ናቸው፣ አማኞች ናቸው። እናቴን አማኞች ናቸው። የኤርትራ ሰራዊት እኮ ጉድጓድ ውስጥ ለሰላሳ ዓመት የኖረ እኮ ነው፣ ከሰው ተለይቶ የኖረ እኮ ነው። እስቲ ብቻህን አይደለም ለሰላሳ ዓመት አምስት ቀን ቆይ እስቲ። እብድ እኮ ነው የምትሆን፣ እብድ ትጨልላለ። እንዲህ ኤርትራ እዚህ ያለበት ስቃይ ስቃይ ነው። እንዲማ እንዳትሉ። ሁለተኛ ነገር ለህዝባችንም እንትን አትሆኑብን በእናታችሁ። አትሳደቡ፣ ይገደል ምናምን አትበሉ። አንተ ይገደል ባልከው ጥላቻ እዚህ ህዝባችን እንዲጎዳ አታርግ። መጀመሪያ ማሰብ አለብን እንደ ትግራዋይ። የሰው ልጅ ይሙት ገደል ምናምን ብለህ ማውራትም የለብን ነውር። እኔ ትግራዋይ እንደዚህ ሲያወራ አይቼም ሰምቼም አላውቅም። ሐማሴን ከረዱሎ ከከተ እንዴ ትግራዋይን እንደዚህ ለምን ትላለህ? በየትኛው ይሳ ኤርትራውያን በጣም አሪፎች ናቸው። እኔ በጣም ይመቹኛል። እንደ ህዝብ ነው የምልህ። ሰራዊቱ አውሬ ነው። አውሬ የሆነበት ምክንያት ደግሞ ለሰላሳ ዓመት ጉድጓድ ውስጥ ብቻው አፈር እየዛቀ ሲማረክ ራሱ አታየውም እንዴት አንጀት እንደሚበላ? አቧራ ባቧራው እና ትግራዋይ ስለ ሰው ልጅ ሞት አያስብም። ነውር ነው።
ስለ ሰው ልጅ ሰላም፣ ስለ ሰው ልጅ ስለ ስቃይ ይጨነቃል። ትግራዋይ እናቴን እንዲህ ጭንቀት ውስጥ ሆኖ ራሱ ስለ ትግራዋይ ይጨነቃል፣ ስለ ሰው ልጅ ሞት ይጨነቃል እናቴ። እና እባካችሁ እንዲህ ዛሬ መካሪ ሆንኩኝ። ይዛ ምን አስቤ ነው? ልሞት ነው እንዴ እናንተ ሰዎች? ድፍረቴ ደግሞ እንጂ አንተ ደፋር ምናምን ብላችሁ አጽፉልኝም ግን ተጋሩ። ትግራዋይ ለመምከር ሲያቃጣኝ እያያችሁ ዝም አላችሁኝ፣ አለፋችሁኝ፣ አስችሏችሁ። እናቴን አፈርኩኝ። ጅቦ ሲያ ንትግራዋይ ምክሩ ዒሉ ኧረ ይቅርበሉኝ፣ አምልጡ። አቶ ደጋሪ ይቅርበሉኝ። ነው ተአምርኩ ወይ ጊዜ ሕማቅ አያ ጅቦ ሲያ ንትግራዋይ ክምክር ወላሂ አፉ በሉ አምልጦ ይሉ እናቴ ትሙት ይቅርብ። መልካም ነው። አዮኻን አይና ጭራሽ አዮኻን አይና እንዲህ አይነት ድፍረት በጣም እኮ ነው የምሳቀቀው። ይህን ነገር አማራ ላይ ስለማይ በጣም እሳቀቃለሁ። አንዳንድ እየተሳደቡ ሁሉ ይመክራሉ። አንተ አማራ አንድ የነዛ አማራ ትመጣም እንዲህ በጣም ያሳብ ነውር እኮ ነው አይባልም። ነውር፣ በጣም ነውር። አሁን አፈርኩኝ እናቴ። አፍሬ ነው መሰለኝ አላበኝ ራሱ። እስቲ አንዳችሁ እንኳን ጥሩ ነገር ጻፉ። ማን አባ ምን ሆነ ነው አንተ ትግራዋይ ነው የምትመክረው ብላችሁ። ለማንኛውም ፍሬንዶች ይመቻችሁ። አያጅቦ ኦፊሻል ነምበርቱ የምትባል የዩቱብ ቻናል አለች። እዛ ጋር ገባ ብላችሁ ጎብኙኝ፣ ሰብስክራይብ አርጉኝ፣ ላይክ አርጉኝ። ከቻላችሁ ሱፐር ስቲከር ብታግዙ ይመልካል። ሱፐር ቻት፣ ሱፐር ስቲከር ብታግዙ ይመልካም ነው። ትግራይ ስዒራ ወዲ አላ መሊያ ትስዕር እያ ሕጂ እንጂ ትግራይ ትስዕር ምናምን የሚባለውን ቃል አቁሙት። ትግራይ ስዒራ አላ መሊያ ክትስዕር እያ እዩ ዝበሃል። ኧረ ምክር ዛሬ ምን ምን ነው? አሁን አበዛሁት። ከዚህ በላይ ከቆየ በጣም እመክራለሁ።